እንደናችሁ ተመልካቾቻችን ነጸብራቅ ላይ ነው የምትገኙት በየሳምንቱ አዳዲስ ሐሳቦችን ይዘን እየመጣን ከቡርሃን ጋር እንጫወታለን ዛሬ ደግሞ የያዝነው ጉዳይ ማንነትና ኪነ ጥበብ ይሰኛል ማንነትና ኪነ ጥበብ እንዴት ይገናኛሉ ምን አይነት ጉዳዮችን ሼር ያደርጋሉ ማንነት በኪነ ጥበብ ውስጥ እንዴት ይገለጻል ኪነ ጥበብስ የራሱ ማንነት አለው ወይ ማንነትን በኪነ ጥበብ በምን መልኩ መግለጽ እንችላለን እንዲሁም ሌሎችን ከኪነ ጥበብና ከማንነት ጋር የተገናኙ ሐሳቦችን እየተጫወትን ቆይታ እናደርግ ነው የሚሆነው አብራችሁን ቆዩ እንዴት ነው ብራን አለው እሺ ማንነትና ኪነ ጥበብ ብለናል እስቲ በጀመሪያ ስለ ማንነት እናውራ ማንነት ምን ማለት ነው ማንነት ባጭሩ የቡድን ሰብ ወይም የተሰባሰበ ሰዎች የቡድን ስብእና እንደማለት ነው የጋራ ስብእና በጋራ የሚገለጽ ባህሪ ወይም ጠባይ እንደማ መገለጫ በባህል ወይም በእሴት የሚገለጽ ጠባይ ማንነት ተብሎ ይታወቃል አይደንቲቲ የሚባለው ስለዚህ ማንነት በብዛት በእኛ በአማርኛ ስንጠቀም ማንነቴ ምናምን ነው ምንለው አው ግላዊ እናደርጋለን ብዙ ጊዜ አሁን አንድ ሰው የራሱ ማንነት አለው ይባላል ይሄ ሰው ማንነቱ ይሄ ነው መገለጫው ይሄ ነው እንዳልከው መገለጫነቱን بنቀበለው ግን ከግላዊነትም አንጻር እናያይዘዋለን ታንክ ዩ ስብእና ነው ግን የግል ሲሆን ፐርሰናሊቲ ምንለው ነገር ማለት ነው ስለዚህ ፐርሰናሊቲ ቨርሰስ አይደንቲቲ ስብእና እና ማንነት ስለዚህ ስብእና ሲሆን የግለሰብ የአንድ ሰው አባይ እሴት መገለጫ ይሆናል ለአንድ ሰው ነው ማንነት ሲሆን ደግሞ የአንድ ቡድን መገለጫ ጠባይ ይሆናል ስለዚህ ሁለቱም ባህሪዎች ናቸው መገለጫዎች ናቸው ግን አንዱ የቡድን ነው ያ ቡድን በብሔር የሚገለጽ ሊሆን ይችላል በሃይማኖት ሊሆን ይችላል በእሴት ሊሆን ይችላል በፓትሪዮትነት መንፈስ ሊሆን ይችላል በብዙ ነገር ሊታይ ይችላል ማንነት ወይም አይደንቲቲ የሚል ነገር እንረዳበታለን እኛው ስብእና ነው የሚሆነው ለግለሰብ ሲሆን አንድ ሰው ማንነት አይደለም አንድ ሰው ስብእናው ምን ይመስላል ብለን እናየው ስለዚህ ማንነት የቡድን የህብረት መገለጫ ጠባይ እንደማለት ነው የቡድን የህብረት መገለጫ ነው ካልን ብሔራዊ ማንነት ወይ ናሽናል አይደንቲቲ ምንለው ብሔራዊ ማንነትን እንዴት ነው ልንፈጥር ምንችለው አዎ በጣም ኢምፖርታንት ነገር ነው አሁን ይሄንን በደንብ እንትን ለማለት ራሳችንም ቆንጆ ስለሆነ አሁን ስለ ስብእና ብዙ ጊዜ እናወራለን የግለሰባዊ ስለሆነ አይከብደንም ወይ ይሄ ሰው የመጥፎ ጠባይ ያለው ይሄ ሰው የጥሩ ጠባይ ያለው ግለሰባዊ ሲሆን ብዙ አያስቸግርም በቃ ለመረዳት በጣም እንችላለን አሁን ማንነት የሚለውን ኢሹ ስናስብም ኢሹ አሁን እንደ ግለሰብ ግን ቡድን ሆነው ህብረት ሆነው እሺ የኢትዮጵያ ህዝብ የሚል ቃል ስናመጣ የኢትዮጵያ ህዝብ ማንነት የሚል ነገር እንዲኖር ነው አሁን ብሔራዊ ማንነት የሚል ነገር የምናስበው ወይም የምንፈልገው ስለዚህ ይሄንን በደንብ ለመረዳት መጀመሪያ የግለሰብ ጠባይ ወይም ባህሪ እንዴት ይገነባል የሚለውን እናውቃለን commonly አንተነት ነው መሆን ራሳችን ስላልሆነ እንደ ግለሰብ ግን ክፉ ባህሪ ጥሩ ባህሪ ምን ላይባቸው መንገዶች አሉ። ልክ እንደዚህ በህብረት ደግሞ ለምሳሌ በሃይማኖት ስንወስድ ወደ ብሔራዊ ማንነት ወደ ስለሚወስደን ነው ክርስቲያናዊ ማንነት እስላማዊ ማንነት እሺ እያልን ምንጠራቸው ማንነቶች አሉ። የቡድን ነው በቃ እሱኮ እንዲህ እምነት ተከታይ ነው ስትይ ይሲ ያን ባህሪውን ታየዋለሽ ግለሰባዊ ማንነቱ ላይ ግን ያ የሚታየው ነገር ሌላኛውም የእምነት ተከታይ ላይ ይታያል ሌላኛውም የእምነት ተከታይ ላይ ይታያል ስለዚህ የቡድን ማንነት አይሾ ስለዚህ ማንነት ቡድን አይደለ ያ የቡድን ማንነት አሁን ሀገራዊ ሲሆን ደግሞ እሴት ይፈልጋል አሁን የሃይማኖት ማንነት የሃይማኖት ስብእና ብንል አሁን ለምሳሌ አሁን ክርስቲያናዊ ስብእና ወይም እስላማዊ እንትን ይሆናል እንጂ እስላማዊ ስብእና ወይም ክርስቲያናዊ ስብእና ስንል አሁን የቡድን ማንነትን እኮ ነው የሚገልጸው አሁን እነዚህ እንትኖች ቡድንን ነው የሚያሳዩት ለምሳሌ ክርስቲያናዊ ስብእና ምን ይመስላል ብሎ አንድ ሰው ሲያስተምር አንድ አበበ ላይ የሚታይ
تادس لا يتايا يسي لك بمسلم دزي احمر لا يمتاي سير لا يتايا كا ماننت سلازي ي هيمانوتو يبودنن يسي بودننت نغلصنا سبئنا سنلغن يبودن سبئنا بلن مجمريا سلترغومن اهون سبئنا لغلسو نو منسطو جن ماننت يميلون قال بتم بندنرداو يبودن طباي يبودن سبئنا سنلك بودنو اند عند سو بنناسبو ايماجين ادرغن يسي ان انديت ارغ سيبال اسلاماوي سبئنا كريستيانوي سبئنا سنلكو አንቺ ላይ የሚታየው ሌላውም ላይ ይታያል ስብእን ነው ስለሆነ ስለዚህ የቡድን ነው ግን እንደገለሰብናየው ቡድን ውስጥ የሚንጸባረቀው ማለት ነው የሚንጸባረቀው የቡድኑን መገለጫ ነው እያንዳንዱ አማኝ የሚንጸባረቀው ልክ እንደዚህ ብሔራዊ ማንነት ስንልም እንግዲህ አሁን ብሔራዊ ማንነት ከሀገር ጋር ይያያዛል ሀገር ስቴት ከምንለው ኮንሰፕት ጋር ይያያዛል ሀገር አስተሳሰባዊ ወይም ምናባዊ ስለሆነ ሃይማኖት የባህል ጉዳይ ነው በሄሮችን ብንወስድ የባህል ጉዳይ ነው እሺ ሃይማኖት የባህል ጉዳይ ነው ስንል ምን ማለታችን ነው ሚለውን በጣም ክላሪፋይ ማድረግ አስፈልገ ብዙ ጊዜ ባህልና ሃይማኖት ሲባል ስለሚላይ በባህሪዎቻቸው በጠባዮቻቸው በመገለጫዎቻቸው ተመሳሳይነት ስላላቸው ነው ሁለቱም ማህበረሰብን ይቀርጻሉ ሴንትራል መገለጫ አላቸው ምናምን ይያን سنመለከታቸው ይሆኑ ተመሳሳይ ማንጸባረቂያዎች አሏቸው በባህሎቻቸውን የሚከተሉ ህዝቦችም ሃይማኖቶቻቸውን የሚከተሉ ሰዎችም በነዛ ገቨርን በሚያረጋቸው ሴቶች ተገዢዎች ስለሆኑ ተመሳሳዮች ናቸው እነዚህ ሃይማኖትም የሚሰበስበው ባህል ነገር ካለው ባህሉም እንደዚያው ካለው ሀገር በምን ይሰባሰባል የሚል ነገር ሀገርን ገቨርን የሚያደርገው እሺ ሃይማኖት ሲሆን አምላኬ የሚለው ስብከት ኦሬዲ ተቀመጠው ሲወርድ ሲዋረድም ሰዎች እየተቀበሉት እንደ ትራዲሽንም እንደ ራእይም ብቻ በየትኛው መንገድ የተቀመጠ ዶግማ አለ ሃይማኖት ሲሆን ሀገር ሲሆን ዶግማ የለም አሁን ልዩነቱ ይሄ ነው ስለዚህ ሃይማኖት ሲሆን የሃይማኖት የቡድን ጠባይ ወይምስ እና ለማሰብ ቢታሰብ ዶግማዋል ለሃገርስ ዶግማ የለም በመክንያት ነው መንገነባው ስለዚህ ዶግማቲክ የሚመስል ግን ሁሉም ልቦና ላይ ሊሰርጽ የሚችል ይሄ ያገር ፍቅር ሲባል ሁሉም ንቅንቅ ብሎ ወጣ ወይም በሄራይ መዝሙር ተዘመረ ሲባል ሁሉም በእኩል ስሜት ፊል አደረገው የሚለው ስሜት አድዋ ሲባል የሆነ ፊል አር የሚባል ስሜት መምጣት አለበት እሱን የሚያመጣ የጋራነት መገለጫ ዣንጥላ ሲኖር ብሔራዊ ማንነት ማለት በአራቱም አቅጣጫ የሚኖሩ ሀገረሰቦች ወይም የሀገር ልጆች የሚስማሙበት ስሜት ማለት ነው። ብሔራዊ ማንነት የምንለው ብሔራዊ ማንነት አስተሳሰባዊ ነው። የእውቀት ጉዳይ ነው። ባህል አይደለም ልማድ አይደለም ስለዚህ የተሻለ የማሰብ የመብሰልሰል አስተውሎት ካለ አንድ ሀገር ስንል በውስጧ በርካታ ልዩነት ያላቸው ንዑስ ማንነቶች ስለሚኖሩ በየብሔሩ በየሃይማኖቱ ማለት ነው እነዚህን ሁሉ አቀፍና ማስተዋል ማክበር የሚችል ምናባዊ ያምሮ ርቀት ካላቸው ተብሰልሳይ ሐሳቦች የሚወለድ ሐሳቤ እየዳበረ ሲሄድ ሁሉም በዛ ሐሳብ የታቀፉበት በሂደት መገለጫ ይሆናል። አድዋ በድሉ ጊዜ የፉከራ ሰሞን ነው የሚሆነው። አድዋን አሸነፈ እዛ ሰሞን አድዋን ያሸነፈ እንግዲህ በዛ ወቅት ላይ ያለ 1888 አካባቢ አድዋን አሸንፎ የመጣ ሰው የጨፈረ ሊመለስ ይችላል በሰዓቱ ምንም የታሪክ ሽት ምናምን አይደለም ብቻ አሸንፈዋል በልበለ አይነት ፎከራ ተፎክሮ ሊያልፍ ይችላል እየቆየ ሲመጣስ አሁን አድዋ ሲመጣ በቃ በሄራዊነታችን ምናምን ብለን ትርክት ነው መንፈጥረለት ናሬቲቭ ነገር እንሰራለታለን አንጨፍርበትም ብንጨፍርበትም ምንናስተውሰው በቃ ለሆነ ግማድ ይሆናል አይሹ ወደ ተውፊት ወደ እሴትነት ወደ ሆነ እንደ ባህል ነገር እስኪ መስለን ድረስ
فيل النارقوال لك هادوا سيمتا زاري زاري دمو ميتايون ياو على ينزيت ور قشة من عم تزيل النار يجنا بان بتم قرسلونه جن بتهاري كده مو سيد جنب تانو بيهون بق من الناس تاوسات شونه كرو شنو رالو هزوايشو يجنا باو سيمتا لبهراوي نت يميا قز لبهراوي نت ماز لهول باك عافي ما نت يميا قز تابعي بهراوي ማንነት ይባላል ይሄ ብሔራዊ ማንነት ይሁን ብሔሮችም አሉ አይደል ትንሽ ከዛ ደግሞ ትልቅ ሀገር ይሰራሉ ስለዚህ ብሔራዊ ማንነት ማለት የታላቁ ሀገር ማንነት ሲባል ሁሉንም ያቀፈችው ሀገር እሷ ማንነት ሲባል አሁንም እናቃ ኢትዮጵያ ናት ወይ እናስበዋል እሺ ጥሩ ሐሳብ ነው ያነሳነው ያለ ነው እስቲ ስለሌላ ጉዳያችን ደግሞ እንምጣ በሄራዊ ማንነት ብለናል በርግጥ አሁን እኔ በሄራዊ ማንነትን ይሄ የከፋፈልካቸውን ማንነቶች ሰረዳቸው በግለሰብ ደረጃ ሲሆን ስብእና ያ ስብእና አንድ ላይ ተሰባስቦ በግሩፕ ሲሆን ደግሞ እንደ አሁን እንደ ሃይማኖትና እንደ በሄር በሄረሰቦች ስናስበው ደግሞ የነሱ የግሩፕ ማንነት ምንለው ከዛ ናሽናል አይደንቲቲ ወይ ደግሞ በሄራዊ ማንነት ስንል ደግሞ ያ ሁሉ ግሩፕ አንድ ላይ ተሰባስቦ የሚፈጥራውን ሀገር ያመለክታል ማለት ነው አሁን ደግሞ ወደ ኪነ ጥበቡ እንምጣ ኪነ ጥበብና ማንነት ምንድነው የሚያስተሳስራቸው ነገር ታንኪ ሀገሮች ሲሰሩ ሐሳብ ነው የሚሰራቸው ኪነጥበብ ደግሞ መጀመሪያ ከደራሲ ከሰዓሊ ወዘተረፈ ምናምን እንደዚህ አይነት ነገሮች ይነሳና ዋና መገለጫው ግን ጥበብ ውስጥ የጥበብ ዋና መገለጫው ምናብ ነው ኢማጂኔሽን ነገን ማየት ምክንያቱም ደራሲ ለምሳሌ ሂሮ ካራክተር ይፈጥራል ያ ሂሮ ካራክተር በጣም ጠንካራ የሆነ እሺ ለአንባብ ያለ ተደራሲያን ኢንስፓይሬሽን መሆን የሚችል ሂሮ ነው ኢማጂን የሚያደርገው ስለዚህ እነዚህ ሂሮ ወይም ጀግና ካራክተር ገጸ ባህሪያትን ሲስል ደራሲው የማህበረሰቡ አማካይ ባህሪ በማጥናት የሆነ አሸናፊ የሚሆን ስብእና ይቀርጻል ዞሮ ማህበረሰቡ ልክ ሲያነበውም ሲመለከተውም በጣም ውስጡን ያይበታል ሞራል ያለውን የከባቢ የሞራል ሁኔታ የማህበረሰቡ አወቃቀር መስተጋብር ወዘተረፈ በነጻነት ይሄ ደረቁን እነት ብቻ ሳይሆን ያዩትን ያስተዋሉትን የመረመሩትን ክፍተት የሚሉትንም ጠንካራ ጎን የሚሉትንም በጣም በማስተዋልና በመብሰልሰል የራሳቸውን የግል ውበታዊ አንድምታ ጨምረው የሚከይኑ የሚደርሱ የሚስሉ ወዘተ ባለሙያዎች ናቸው ስለዚህ ለብሔራዊ ማንነት ግንባታ ወይም ብሔራዊ ማንነት የሚባለው ነገር እንድናስብ ከያኒያን ወይም የኪነጥበብ ሰዎች እጅ ቁልፍ ሚና ይጫወታሉ ለምሳሌ ቴድሮስ ብሎ ጸጋዬ ገብረመድን ሲሰራ ወይም ቴድሮስ ራእይ ብሎ ሲሰራ አሁን ከዛ በፊት ብለን ስለ ቴድሮስ የተጻፉ ጽሁፎች ስለ ቴድሮስ የተባሉ ነገሮች እና ጸጋዬ ገብረመድን ስለ ቴድሮስ ቲያትር ፕሌይ ከጻፈ በኋላ ያለው ስለ ቴድሮስ ያለን አመለካከት እሺ በመድረክ ላይ ልክ ሲመጣ ቲያትር ሆኖ የተደራሲ ያሉ እና ህብረተሰቡ ላይ ምን ተጽዕኖ ፈጠረ ስትይ እሺ አንድ ደራሲ በኪነ ጥበቡ እጅግ በጣም ትልቅ የአብዮት ለውጥ አምጥቷል ስለዚህ ያ ማለት ምንድነው ቴዲ ልክ የሀገር ምሳሌ ፊገር ሄድ ስለዚህ ቴድሮስ ስለ ኢትዮጵያ አንድነት የተጨነቀ የሚለውን ሬቶሪክ እና ሐሳብ ሰዎች እንዲቀበሉት እንዲያምኑበት አይሽ ሲወርድ ሲዋር ደሞ ማን ነው ሂሮአችን ሲባል የሆነ ካራክተር ስለሚያስፈልግ ያደራሲ ቴድሮስን መርጦ አስቀመጠ ግን አይ ቴዲ ግን ነው ዲብሎ ደሞ የሆነ ሰው እኮ ሊከራከር ይችላል በታሪክ ወይ በሆነ ነገር ግን የደራሲ ነጻነት ስላል አይሽ ኢማጂኔሽን በዚህ መልኩ ተመለከተው በዚህ መልኩ ሲያዩ ትልቁ ነገር ምንድነው ኢትዮጵያ የምትባልን ሀገር ከመገንባት አንጻር ደራሲው በራሱ ኢማጂኔሽን የሆነ ሁሉንም የሚያቀፍ ሁሉንም የሚያማክል የሚያግባባ ሀቲ ታቀርቦበታል አይሹ ግን ፊገር ሄድ ያደረገው ግን ቴድሮስ ነው ከታሪክ መረጠና ያያያቸው እንግዲህ አሁን በአጼ ቴድሮስ ታሪክ ውስጥ ሆነኛ የሚላቸውን ነጥቦችና ሐሳቦች ተመለከተ ቃኜ አስተዋለ በመሪዎች ላይ ቢታዩ የሚላቸውን ተምሳሌት ነው ከዛ ይህ ማህበረሰብ አንድነቱን እንዲገነባ እንዲያጠነክር
بلو دكمو يراسون مبسل سليزة ولتوني جمكنا من عينت بلاي بلو يجي سرال كذا شيء بتو من دميرنا ينعكس تاريخ وده كينت مبسمة تا تلاقوان هاجر لمسرات بميل زي هلونو مياك أفا يا ما كلا هلونو مياك بابا مندن يا مهابرسون تياكوش understand بمادرك يا مهابرسون تياكسين تنش بهيروشين ولا تنش بهيرسين عندو تنش عندو تلك على بك تلاقو هاجر علش كذا كسر يلوت بهيروش بهيروش ناتشو ما تريتشو هلونو يي يراسون سيانسا زي غرامو تلاق هاجر علش السوا بهاليلات عوني توبيا قام قام مندنو يهي توبيا بهال مندنو يسي لمسالة ولايت متوسطي ولايتها بهال مندنو ولايتينيا بهال الله ويشو ولايتينيا قام قام الله كايتها وكالة بهالو يلا بابس مندنو كايتها وكالة يسي مي باب بابت يتوبيا استيسا هولونو ميزالش سر قام قام مندنو هولونو بهالو مندنو هولونو خزا دي إيماجين من نادركو، هم بهراي مزمور سنسما، يسي، أتليتو تشاتين دل أدركو، مزمورو سيزمر، يمسمو سميتوش، علو، بزوجي يتسمو سميتوش علو، النزام ماستاو سنجمر محسب، إن شاء الله، لك إمبا ميمسل سميت يمت أنا، لمن. روت أو ثقلهم نامن ليلو شعراتو شالو إيشي تري لكهونو ليلو شليو شعروش نرو زيجاكن بانديراو سيسك كرستي هم بانديرا ميلون كليجنة هاسين جمران سنسماو سي بانديراو بهراوي لميلو كان يهونا سميت هال بانديرا كفسي ياشن نافينة تو سميت هذا هولو نم ميعقب بانا غرال يهونو يتلاقي يو أشا شعراتن ياشن نفا سيمبول نو ياروج زي هايلي جبر سلاسي سيرني لاي روتا بمياس غرم ميراكل اشنفا يتسمان سميت نستاوسالن ياين سوت كزا دمو باندي اتليتوچو سيقمتو اندنيا سلوطا كف ياله بوتا لاي سيقوم بانديراوم كف ياله سيهد هاغراوي نو سلازي ايش مزمورونم ودا سوستاچن سنام يميا ماكل የጋራነት ይሆናል እነዚህ ጉዳዮች ከየት መጡ ስለዚህ ባንዲራ መዝሙርም ማሰብ ከመጀመር ጋር ነው በታሪክም እናየው ነገር ስለለ ማለት ነው ባህሎችስ አፋርኛ ወይ ኦሮምኛ ቋንቋ ከየት መጣ ብቻ አሁን ማሰብ ስንጀምር አይደለም ኢቮሉሽን እዚህ ሂደት ማለት ሂደት ቋንቋን ያዳብራል ይወልዳል ስለዚህ መቀበል ነው ቋንቋ ባንዲራንስ ሂደት አይደለም ፈጥ ሰዎች ማሰብ ሲጀምሩ ተምሳሌት እናስቀምጥ ይላሉ ሐውልት መስራት ይጀምራሉ እሺ በእንደነዚህ አይነት ነገሮች በሄራዊ ማንነት የሚባለው ነገር ይሰራል ይገነባል ለዚህ እሹ ኪነጥበብ በጣም ቁልፍ አቅም አለው ማለት ነው እስቲ ከፍልስፍና አንጻር ኪነጥበብ ማንነት አለው አንደኛ ኪነጥበብ ማንነት የለው ስብእና አለው ለምን ኪነጥበብ መጀመሪያ ከግለሰብ ምን አውስጥ ስለሚቀዳ ኪነጥበብ ምን ነው አሁን ኪነጥበብ ስንል ቲያትር ኪነ የሚከወን ነገር ሙዚቃ ኪነጽሁፍንም ማየት እንችላለን አይዋ አሁን ለምሳሌ ሙዚቃ እነዚህ ቲያትር ፊልም ምናምን ብቻ የሚመደረኩ ነገሮችን ኪነጥበብ ብለን እንጠራቸዋለን አሁን ሙዚቃ ውስጥ ይሲ የዜማ ደራሲው የምን ተሰብስብና ነው ያለው አንድ ሙዚቃ ሰሚ አንድ የሆነ ስሜት ነው የሚሰማሽ አንድ ጭምቅ ብሎ ግን በዛ ውስጥ ዋናው ኢማጂኔሽን የዜማው ድርሰት የሚፈጠረው ስሜት የሚያግዙ ብዙ ግብአቶች ይኖራሉ ቲያትሮንም ስትመለከቱ በጣም ብዙ ሰዎች ይተውኑታል ይከውኑ ይጫወቱታል ምናምን ግን የደራሲው ምናብ እሺ የአንድ ግለሰብ ምናብ ውስጥ ያለ ጉዳይ ነው በውስጡ ግን ቡድን ይመስላል ኪነጥበብ ውስጥ ስዕሉን ሙዚቃውን ምንም ስለሚይዝ ዳንሱንም ስለሚካወን ነገር ስለሚይዝ ማለት ነው ግን አሁን እዚህ ውስጥ ስናነሳ
كينة تبابوست بزوج قدر تشين تبارك على المسألة ونا تاني صاري كوش اللي هون يمشي لالو يا عند سو يا دراسو بتشاس ميت سايهم كينة تبابنا بس ناس أوفنا بنايو هاجروا يسم ميت وتشارلو أتراو أهون ونو يتكونوا جن بكينة تبابونا بس ناس أوفو ملك تك أمر أو يتك أمد وعينس ونا تاني هونو يهولم من الوقت ناشنال ايدنتيتي هي بهراوي ما ننت اللي عند تبارك ويمي تشلو أين تسرعوا كيف تدرالو؟ الناس ونديتنا وسبق إن علينا لاتو من جلو. درس ميلوك هون حجرات كجلة سبب يسرعلو، كهون سبق إن يسرعلو. لما سالي كريستوس سبق إننا، إيشي؟ ندا عند نوع منه. سأستمر، استمروا، هم بكرسنا استمروا، تعمل لكم سوهم هون استمروا واتسو إيفر جن عندنا. نبي محمد عندنا جو، عند ما عند سبق إن عند سبق إننا استمر كجلة سب هونو، كجلة سب استمر. كذا تكتاي أفرى، شو تكتاي سيافروا من هنا، حيمانوت ولدوا، حيمانوت يولدوا من نشوا سب إنه عنده أقل سب، كعنده من نشوا هنا وده بودين هيدو، فلام كون جونا كرونا نساشوكو، الزيمجا عند دراسي درست أفرى، مثلا فكر سكمك أفرى تبلو تزعف، ويم سمت أفرى، كذا لك دراسي من أبى لا دلة ما هبرسوا مانبب جمر لك مانبب سيجمر زاوست يالوتن أبعاد بحريات كلهم سو يعني ببا في لا رجوا كذا عند الزمن صحاف إنه هون ما لسه جمر بحريات صبارك إلا ثم ساسي بحريات صبارك يجي أهون بحري ما نوست مسحافو عندنو يجي عند إكس ويم عند يسألوت مسحاف تازة كلهم ما نببوا وده سرعاته سيتجبره يجارا أيشو براكتيس ما رك سيجمر سيسرعش ما نت هم فكرش كم كابرن هو لاش ما نبب دراسي يكون عند سون يشي نبي محمد عند كل سب ناس موسى عند كل سب عصر تو تزازات على درسة تو يقولش عند نو كي متى عند صوف عاد تسرق عاد تقدر على استمرهن كذاس سو تمارو هن ويسدو كذاس بزاه حق بسرت منور جمر سو كذا سواي سر ماره شرك يميلو بحال جبا يشو كذا لا انشم ستايكر مسرق اكو اسقطال تيينياله يانياوم ستايكو اندي مسرق اكو اسقطال منشاوكو مندنو صاتش جاي تصافچ 10 عرفت نجر ياتش عرفت نجر كمن دي متاچو كملكوتم تمتا بتشاني أجين تناتا على شيء جاتل سنة نبو على شيء سنة ليه we respect نا عصر عرفت أنا قرال أنا عرفت أنا قرنا من الناس بو أتسرق أتقدر لك شو كان صور سنو لك وده هبرة سبو قبته هبرة سبو تمرد متى قبر سيجمر بهاري هنا يبودن هما لتينو بس إنه وصل جبل الله سب درجة يهونا عنجي عند مزاف أنا بفشل له كذاس مترجبة يراسش مرة لا تعل فكر سك مقابر ولا تاشن أنا ببل بعند بكل عند اللي من الرده عندي سايكولوجي مزاف ولا تاشن بنانب لانشي مور إنسبيري ميا درجش شاب ترال ويم توبيكال لاني دمو إنسبيري ميا رجع توبيكال لك أنا بس نجرس أنا هي نيو فارت مش تونيا التعل أنا دمو هي نيو فارت مش تونيا لشال أهون በየራሳችን ግን ራሳችን ባህሪ ላይ ሼፕ እናረጋለን ከዛ አንቺ ራስሽ ባህሪ አለሽ እኔ ራሴ ባህሪ አለኝ ስለዚህ ልዩነት አለው አይደለ እንደየመረዳት ሂደታችን ማለት ነው ግን የቡድን ሲሆን አሁን ይሄ ሰብጀክቲቭ መጽሐፍ አስተሳሰባዊ ስለሆነ ነው ግን የመለኮት መጽሐፍ እኔ ራሴ አረዳዳለኝ አንቺ ራስሽ አረዳዳለሽ ሚለው አይሰራም የሆነ ፍሬም ሊደረግና ይሄ ማለት እንደዚህ ነው ይሄ ማለት እንደዚህ ነው ከዛ ቡድኑ ህብረተሰቡ ለምን የዛን መጽሐፍ ሃይማኖት አንደርስታንድ እንዲያረክ የሃይማኖት አባት አለው ያ የሃይማኖት አባት መጀመሪያ ያስተምራል ሲያስተምር እሺ ሁሉም ይሰማል አሁን ሲሰማው ባህሪ የሚባል ነገር የለም ዝላይ ማንነት የሚባል ምክንያቱም ገና መተግበር አልተጀመረ ስለዚህ ማንነት ተግባር ነው ምን አይነት ተግባር የባህሪ መታያ ነው እሺ በቀላል ምሳሌ አንድ ጥሩ ዘማሪ ክለብ ብታገኙ ምንድነው የሚሰማሽ? You see you can feel this.
ምንም ጥያቄ የለውም ምክንያቱም አጠብቂውማ ስለዚህ የሆነ ጸሎተኛ ከሆነ የሆነ ሃይማኖተኛ ከሆነ የሰጠነውኛ ራሳችን የሰጠነው ማንነትም አለ ማለት ነው አዎ በቃ ቶታሊ የምንጠብቀው ከሃይማኖቱ ራሱ የምንረዳው ነገር አለ አሀ አንድ አማኝኮ እንዲው አይተነው መንፈሳዊ የሚመስልን ካራክተር ስናይ የተሻለኮ ምስክርነት እንፈልጋለን እሺ አይዋሽም ብለን እንዲው ነው ምናም እሺ ጀለብያ ለምሶ ወደ መስጂድ ሲሄድ ያየነውን ወይም መነጠላ ወደ ቤተክርስቲያን ሲሄድ ያየነውን ሰው ሞር ትረስት እናደርጋለን እንዲው ባይ ዲፎልት ጥቁር ይሁን ቢጫ ቀይ ሳናቅ ፊቸሩን ብቻ አይተን እንደ ሀገርም አሁን አይሹ የሀገር ፍቅር የሚባለውን ጉዳይ ለምሳሌ አንደርስታንድ ለማድረግ ሞር ፓትሪዮቲክ መንፈስ ያለባቸው ሰዎች የሆኑ ክዋኔዎች ካየንባቸው ትረስት እናደርጋቸዋለን ግን ከእንትን አንደበት ግን ይዘላል ምክንያቱም ባህሪ ነው ማንነት ስንል መታወቂያ ነው መገለጫ ነው የቡድን የህብረቱ መገለጫ ነው በአንድ ሲዘምት አሁን ለምሳሌ ዝም ብለሽ ወታደሮችን በቡድን የሆነ ፓራድምና የሆነ ነገር ሲንቀሳቀ በህብረት ከዛ አንዷ ተዛዝ አንድ ተርን ታመጣለች አይደል እኩል ነው ተግባሩ አሁን ይሄ አክቲቪቲ ነው አይደለ የሚኖር ሳይሆን ለሆነ ሚሽን የሚከወን ነው ግን ማንነት ሲባልስ የሚከወን ነው የሚተገበር ነው ለምሳሌ በተረኩ ኢትዮጵያውያን ተብሎ ኢትዮጵያ ማለት ተብሎ የሚቀመጡ ሶስት ነጥቦች አሉ ሶስት ነጥቦችን ብዙ ምንላቸው ነገሮች ስላሉ ያለ መዘርዝር ነው ጊዜ ለመቆጠብ እኛ ኢትዮጵያውያን ብለን እንጀምራለን አሁን በተግባር ኢትዮጵያውያን በምን ይታወቃሉ የሚለውን ጉዳይ ሁላችንም በእያምሯችን እናስብ እሱ ስሜት ማለት ነው በተግባር ለምሳሌ እንግዳ ተቀባይ ይባል ነበር እና እንግዳ ተቀባይ አሁን ከሆነን እሺ እንግዳ ተቀባይነት ተግባር ነው አሁን ወደ ገጠር ሄደሽ አትጨነቂ ለምን መንገደኛ ነሽ ማለት ባይ ዲፎልት አስገብተው ያሳድሩሻል ያበሉሻል ያጠጡሻል ከተሜነቱ ከማቆጥቆጡ ጋራ ቢጎብጥም ይሄ ሁኔታ ግን አይሹ ካልቸራሊ የቡድኑ መገለጫ ነው መንገደኛ ነሽ መንገደኛ ስለዚህ ባይ ዲፎልት ያ ማህበረሰብ እዚኛው ቤት ይሁን እዛኛው ቤት ምንም አትጨነቂ የመሸበት ያሳድሩሻል ይንከባከቡሻል እሺ የቡድኑ ማንነት ነው የግለሰቡ አይደለም ምክንያቱም ሁሉም ይሄን ይተገብራል ባህሉ ነው አይሹ ባህሌ ነው ብሎ ነው የሚቀበለው እንደ ሀገርም ከወሰር ነው በጣም ቆንጆ ነጥብ ነው ያነሳሽው ኪነ ጥበብ ነው ቁልፉ እንደ ሀገር ብሔራዊ የሚባለው ማንነት ለመስራት አሁን ፍልስፍና ወይም ሳይንስ እሺ ወይም ሃይማኖት ብለን ከእውቀት አንፃር በብዙ ነገር ልናይ እንችላለን ግን የኪነ ጥበብን ያክል ሚና መጫወት አይችልም ለምን ካልን አጫጭር መልስ ማሰብ እንችላለን ለምሳሌ ፍልስፍና በጣም ፊሎሶፊክ ሆኖ ለፖለቲካል ምሁራን ግብአት ሆኖ ሊገባ ይችላል ለሆኑ ኤክስፐርቲስ ደረቅነት ስላለው ኮንሰፕት ስለሆነ ለሙግት ለፍጭት በጣም ጠቃሚ ነው ሰፊው ማህበረሰብ ውስጥ ግን በየቀኑ በለት ከለት የሚኖር ኑሮ የሚሆን ህይወት የሚሆን ባህል ለመገንባት ድራማው እሺ ሙዚቃው ነው በጣም በጣም ሚና የሚጫወተው ግልጽ ነው ለምሳሌ ሀገር ማለት መተሳሰብ ነው ብዬ ለፈላሰፍ ይችላል ተመልካቾቻችን በዛሬው የነጸብራቅ ፕሮግራማችን እንደ ርዕሰ ጉዳይ አድርገን እየተወያየንበት ያለው ሐሳብ ማንነትና ኪነጥበብ ይሰኛል ማንነት ምንድነው ኪነጥበብስ እንደዛው ማንነትና ኪነጥበብ ምን ያገናኛቸዋል እርስ በራሳቸው የተቆራኙ ነገሮች ናቸው በተለይ ከማህበረሰቡ እንዲሁም ከሀገር ግንባታ አንፃር የሀገርን ብሔራዊ ማንነትን ከመገንባት አንፃር ያላቸው ፋይዳ ምን ያህል ነው እያልን እየተጫወትን ነው የምንገኘው ከቡርሃን ጋር አሁንም አብራችሁን ቆዩ ቀደም ግን ኪነ ጥበብ ማንነት የላትም ብለህ ነበር ማንነት የአንድ ነገር መገለጫ ነው ብለናል እና ለኪነ ጥበብ ደግሞ ኪነ ጥበብ ማለት
كينة سنل راسو تكبارن ياسايال كينة تباب سنل من البات دراماون موزيكاون تياترون هلون من نقل لنقلز انشلالن تادي نزينا قروت يا كينة تباب مقلج عوش كهونو ما ننثو يا كينة تباب ما ننث مهون عيشولو موي عارفنا كينة تباب انتن سبقنا نو يالو يميلون حسابنو يعني سالونجي هون انشي بمنتاشو لمسالي هون هون كينة تباب مساريا كوسلونو كينة تباب مساريا لمساري أسعدكشين يا لما من زفنا أسعدكشين يا ليتوبيا دمار ببتت ما تانكي بري ماش أيشي عوني هي مالت يزمنو من كالتشر منا مساري أنا يو زيمو السن زفن جنا سيسامة بدلك الزاج جنريشن جمرو يلا بدل ما في ليه ده الجوار عون يشي ما بزج زيمانا قلت مست أيشي يمي تدق حاجري بك لك هي زفني تزفنا ويبان دي راول لف بي ويدمو يا حاجرتي سلا حاجر يونه نغر بينسا ايثيوبيا اي امام ما بلو يراسون حديت ليا ورا يشل يسي اهون كينت ابب وسط موزيكا اهون هي موزيكا بسي موزيكا هي موزيكا يهو اسادغشينال لنيا دمو تولد يا غوجام نغادي انتنا تالشط ميل دمو زفنان يجي زفن اهونيم كنجورو حالت اهون عايشو يكينه طب باور اندال هاغريتو ياساسرجو ارا فكر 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 وديتو وديت منامنو حساب ايهم فكر مالت نو انغدي يسي دمبر ايجدبو وسن ايجدبو سلازي فكر مالت بي كللون بي قبل بي اوراجاو لالو نواري كله ما ادنو يميل ጭብጥ ያለው ዘፈን ነው አሁን ይሄ ዘፈን ማንነት የለውም ራስኩ መሳሪያ ስለሆነ እሺ ልክ ብረሰው ጋር ሲገባስ እና ሲተገበር ይወለጋው ነጋዴ ጎንደር ሄዶ ሲሸጥ እሺ ማንነት ይሆናል ማንነቱ ግን ከምን ተቀዳ ከኪነ ጥበቡ ከሙዚቃው ሙዚቃው ስለዚህ ምንድነው ኃይል ነው ሰባኪ ማንነት አይሆን ይሰብካል ስብከቱ ግን ወደ ህብረተሰቡ ገብቶ ህብረተሰቡ ህይወት ሲያደርገው لك وتعب ليش تايو عيف كنوع برد سبوس تعلون ما النت يساينا ما النت يساينا سلزي ما النت كذي كسويش كا سويش لا يميس الراس اللي هون كينة تبغى بقى مجنون مساريانو ميترنو لمسالي دراما عندك أنجو هون عند سولو سو مبال يوم تكتب دراما نبرنا عندم يا مهابرة سوون ما النت يسايي مسلينيان ለምሳሌ አስናቀ የሚባለው ካራክተር ተወዳጅ ነበር ግን በጣም ኃይለኛ ነበር አይሽ እና ይሄ ምን ያሳያል እንግዲህ ለክፋት ያለን ቴንደንሲ ይሁን ምናምን አብዛኞቻችን ወደነዋል ከሆነ ቆይታ በኋላ መከፋፋት ምናምን ስናይ አይሽ በቃ ለዛ ግሬስና ካራክተር የተዘነበልንበት ነገር ብለን አሁን እንግዲህ ይሄ ለጥናትም ለምንም በጣም በጣም ኢምፖርታንት ነገር ነው እሺ ሂሮ ካራክተር እኩይ ሆኖ جن يعني أكوينت أتافتو سلادر رغو يشي إنفلوينسون تسأنون يهون صفات اللي أسر رزو إمباكتن ويهي سلازي كاركترز إمباكت فترالو لك أوتيلو يمي بال كاركتر بتام أفكاري جن أناتين يامنا من سيهون ከዛ በኋላ ቀናተኛ አፍቃሪ መፈጠሩ አይቀርም በቃ ምንም ጥያቄ የለው ስለዚህ ወጣቱ ነው ቀና ስለዚህ ቡድኑ ወጣቱ ክፍል ላይ የሆነ ይጋራ እንዴ የሆነ የሆነ ሰዓት ላይ እኮ ራሱንም ያጠፋም የሆነ ነገርም ያደርግ ብቻ ፋሽንም ያደርግ ማንነት ይከሰታል ሪሃና የምትባል ዘፋኝ ጸውራን እንዴ አደጋ ስለላጨችው በጣም ብዙ ሴት ወጣቶች ጸውራቸውን እንደዛ ላጩ እሺ ማንነት አሁን ስለዘፈነችው ብቻ አይደለም እኮ ሂሮ ሆናለች ወረድ ስለዚህ እሷን የሚወድ ሰው ወደ መለኮት የተቀየረበት ወጣት እንስታት ብዙ አሉ ስለዚህ እንዲስ ትላጨው እንዲላጭ አሁን የኪነቱ ተስኖ ፈጥሮ አይደለም የኪነቱ ግን ሰው ፓወሩ በተለያየ መልኩ ኢምፓክት ይወልዳል በዘፈን ኢትዮጵያ የኛ መመኪያ ምናምን ነው ዘፈን የጥላውን ገሰሰ የጥላውን ገሰሰ አርቲስት ጥላውን ገሰሰ ታንክ ዩ አሁን እሺ
የኛም መከ እናት ሀገር ኢትዮጵያ አሁን እናት ሀገር ኢትዮጵያ ከእናት ጋር አታችድ ሲሆን ሰዎች ባህሪ ለመረዳት ይሆን የቡድን ባህሪ ምናምን ስለሚያምታታቸው እናት ሲል ለእናት ያለን ፍቅር አለ ከዛ ከእናት ጋር የሚያመሳስሉ አቻ መረዳቶችን ስንኞች ውስጥ እየተጠቀሙ በጣም በሚገርም ሁኔታ እናት ሲ ለልጆቿ ታበላለች ታጠጣለች ራሷን ትጣለች ምናምን ለካ ሀገርን በቡድን ቀሁሉም አርሶ ይበላበታል ሰርቶ ወጥቶ ገብቶ በሚለው ስሜት አሁን ሀገር ማለት እዚ ልክ እንደናት ይሆነም እንድንኖር ምቾት ምናም እያሉ ውስጣችን ላይ ሀገር የሚባለው ስሜት አብስትራክት ተርም ስለሆነ ማለት ነው በቡድኑ ላይ በዜጎች ላይ በእያንዳንዱ ነዋሪ ላይ ፊል እንዲደረግ አሁን እነዛ የኪነ ጥበብ ሰዎች በመኖራቸው ያ ማለት ትልቋን ሀገር የሚስሉባት ነጥብ እሺ አሁን እንግዲህ ዘፈኖቹ በየጊዜው ማየት ነው ምን ያክል እናት ሀገር ኢትዮጵያ አሳድገሽኛል እማማ ምናምን ሲል አንድም ያው ይራቡ ነገር አለ ምንም ጠግበን በብዛት እንደ ህዝብ ብዙ ካለመጥገብ ሊሆን ይችላል ማለት እንደ ካልቸር ብዙ ካለመብላት ግን ምግብ ጠቃሚ ነገር ነው ለእንደኛ እንደ ሀገር የሚያያዩት መሰለሽ ከመብላት ከመጠጣት ይሄ ማለት በፖዚቲቭ እንመለከተው ወቅቱን አስበን ይሄ በበሰይፉም ግጥም አለ አይደል አክሱም ተርቦ እዛ አንዱ ትግራይው ተርቦ ሎሎ ባክን አንድ አቅማዳን ትንርቦኛ ላክልኝ ይለዋልና ሁሉም ሲል ራብ ነው ግጥም ናት ቆንጆ ናት በዛ ይወሉም ሲረበው ደግሞ አቦ እንደሜ ተርቧል ብሎ ለወለጋው ይልካል ወለጋው ለከፋው ከፋው ለጎጃሙ ጎጃሙ ለጎንደሩ ተሽከርክራ አንዱ መስመራ ከዛ እንደገና መጨረሻ ላይ ለራሱ ለትግሬው ተላከለ ኤቭሪቦዲ ረሃብተኛ ሆኖ ማለት የለውም ከዛ ግን ቆንጆ ሲምቦል አስቀመጠላት እኔና ወንድሞቼ ሁላችን ሁላቸው እሺ ከባዶ አቁማዳ ነው የተሰራው የፍቅራችን የተሰራው ከባዶ አቁማዳ ነው ሁላችንን የሚያሳየ ደህነታችን አለመኖራችን አለመጥገባችን ነው የሚያምር ግጥም ነው የጻፈውና ስለዚህ በስልሳዎቹም በሰባዎቹም በቀቤና በማር በሚበላ በሚጠጣ ነገሮችን መግለጽ ድርቁንም ምንንም ከመቋቋም አንጻር ጥሩ ሊሆን ይችላል ግን የዘፈኖቹ ባህሪያት እንደዚህ አይነት ነገሮች ቢያነሱ ግን ሀገር ማለት እሺ ምታበላ ምታጠጣ ምትንቀሳቀሽባት ምናምን የሚል ጭብጥ ያላቸው ዘፈኖች ነበሩ ያ ማለት እያበላሽ እያጠጣሽ ባለ ውለታነቷን ፊል እንድናረጋው እሺ ሀገር ማለት ባለ ውለታናት የሚል ትርጉም ያለው እንዲ ያለመቶ አሁን ደግሞ ለታይ ሰፈርና ለላይ ሰፈር ሚዘፍን ደግሞ እንግዲህ ዘፈን ስታይሽው ኪነ ጥበብ የሚባለው የምናብ አቅም ሲኖረው ኢማጂኔሽን ሲኖር ታላቁ ሀገር ማናት ስትይ የግል ማንነት ናት ነው ይሄ የብሔሮችን ማንነት አይደለም ትነቂው እኔ ለብሔሪ እንዴት ዘፍንለታለሁ ለማውራ ቋንቋ እንዴት ዘፍንለታለሁ አልሰራሁትማ ሲወራ ሰማሁት ሰለማምርኩት አልኩት እንዴት ዘፍንለታለሁ ልዘፍንለታል እሚዘፈነስ መሰለሽ አሁን እያበላሽ እያጠጣሽኝ አለ አይደለ መሬቷን ሰጣለሽ የ13 ወር ጸጋላት ተፈጥሮ ሀብታላት ማረስ ከቻለ ማረስ ይችላል እሺ ካረሰ መስራት የሚሰራው ነው ስለዚህ ዘፈኖች እንደዚህ ሲዘፈኑ አሁን ደስ ይላል ሰፋ ብሎ ማለት ይሄ ጥሩ ነው ተከብረሽ የኖርሽ አባቶቻችን ደግሞ አሁን ከጦርነቱን ከምኑ አንጻር ይሆንም ስሜቱ እናት ኢትዮጵያ የደፈረሽ ውደምናምን አሁን መውደምና ማውደም የሚባሉ ስሜቶች ቢኖሩትም ግን ጠላትና ወዳጅ በሚባል ብይን ውስጥ የራሱን ካቴጎሪ ይዞ እሺ ሀገር ሲባል ጠላትና ወዳጅ እንደዚህ ጀነራላይዝ አድርጎ ግን እዚህ ውስጥ የሆኑ ትንንሽ ጎሳዎች አታይ ብሔራዊነት የሚባል እዚህ ውስጥ አሁን ኦሮሞነት አማራነት ወይ እስላም ክርስቲያን አይደለም እንት የጋራነት የኢትዮጵያ የኛ መመኪያ እናት ሀገር ኢትዮጵያ የሚለው ስንኝም እንደዚህ ስንመለከት በጣም ትርጉም አላቸው በመኖሯ ሀገሪቷ ስንል ይሄ ሶሻል ላይፍ ሙ ኢንተራክሽኑ ከዚህ ከጎሳ ከጎጥ ከምናምን ውጭ ሆኖ ትልቅ የሆነው ሁሉም የሚያስፈልገው እሺ እነዚህ ኪነቶች የሰሩት ማለት ነው በዚህ ምክንያት የ60ዎቹ ትውልድ ምናምን ሲባል ለምሳሌ
ይሲ ኢማጂኔሽናቸው ይሄ ነው አሁን የደበበ ሰይፉ የአክሱም ጫፍ አቆማዳ በ60ዎቹ የተጻፈ ግጥም ነው በግጥም ስነ ጽሁፍ ሚና ስላለው ያ ግጥም ግን ዛሬ ትንቢት ሆኖ ተፈጽሟል ትግራይ ተርቦ ለወሎ ሰጠ ሲልኩ አይሽ የተለያየ ብሔር አይደለ ግን ይወሎ የትግራይ ውራ አሳስቦት አስጨንቆት ደሞ እባክን ብሎ ለወለ ጋውላ ከመናምን ደሞ ሲልኩ ይሲ ተበድሮ ሊሰጠው ነው በግጥም እንዴት አርጎ አሳሰረ አሜዚንግ ነው በሌሎችም ስራዎች ስናይ እንደናት ዓለም ጠን ምናምን ያሉትንም ደሞ የጸጋይን ስራዎች ስናይ ፍቅር የሞተበት ቤታችንስ አንድ ነው ብሎ ሲያስቀምጥ ይሆኑ አመክንዮቹን ያነሳ ይሄ በዚህ ማነስ የሚፈጥረውን ትልቅን ማንነት በጣም እንደሚያሳነስም ብዙ ብዙ ተውቶችን እናያለን እናነባለን ሜትድ ነው ኪነጥበብ መሳሪያ ነው ፓወር ነው ገሞራ ነው በአንድ አፍርሶም መገንባት ይችላል ኪነጥበብ ስለዚህ ሁሉ ጊዜ በህራዊ ማንነት ማንነት ሀገር ስንል የኪነት ያው ፓወር በጣም ጥልቅ ነው ኪነጥበብ ተጠሪነቱ ዓለማን ነው ማን ኪነጥበብ ማንነት የለውም ብለናል ስብእና ግን አለው አዎ ለራሱ ለኪነጥበብ ለራሱ ነው ወይስ ለደራሲው ነው የኪነጥበብ ተጠሪነቱ ለማን አምላክ እንዳልልሽ አንዳንድ ሰዎች ይቀየሙኛል የኪነጥበብ ተጠሪነት ህያውነት ነው ስለዚህ መለኮት ነው አይዘወይ መለኮስን ለማህማኖት ይመስላል እውነት ነው የኪነት ተጠሪነቷ ለእውነት ነው እውነት በሄሪላትም ጎሳይላትም ንግስና ሜላትም ምክንያቱም እውነትን ካሽ ሟሽ ነሽ እንጂ ሞተሽ ነው መታደኝ ሌላው እውነት ንግስ አታቀም ግን ታነክሳለች ስለዚህ የኪነት ተጠሪነት ለእውነት ነው ባጭር ቃል ለምን እንደው ለእውነት ያለው የተበደለ ካለ ለተበደለ ማላት ግድ ነው አምባገነን መሪ ካለ በአምባገነን መሪው ላይ ብዕር ጀግና ነው ስለዚህ ፍትህ የሚባለው ያን እውነት ያለው ዴቭዝ ከሄደብን ፍትህ የሚባለው ነገር ወይም ልባዊነት የሚባለው ነገር የኪነጥበብ መተዳደሪያው ነው መለኮቷም ስግደቷም ለእውነት ነው ስለዚህ ተበዳይ ካለ የትኛውንም ያክል አስፈሪ አምባገነን ባለበት ደፋር ደራሲያን ሳሊያን ምናምን ሰማዓት ይሆናሉ ስለዚህ የመሲህነት ጠባይ ያላቸው ደራሲነት ሳቬርነት ነው ወይም ኪነጥበብ ተቀሉ ስለዚህ እውነት ነው ዩኒቨርሳሊቲ ይገርማል ወደ አነሳሽ አሪፍ ነው በጣም ብዙ ጊዜ ኪነጥበብ እና ስነ ጽሁፍ የማህበረሰቡ ነጸብራቅ ነው እንላለን የማህበረሰቡ ነጸብራቅ ነው በኔ አረዳድ ማህበረሰቡ ውስጥ የተከወኑ ነገሮችን ኪነጥበባዊ መልክን ይዞ በሙዚቃም ይሁን በቲያትርም በማንኛውም የኪነጥበብም ይሁን በየስነ ጽሁፍ ዘርፍ ማውጣትና ማህበረሰቡ እንዲያስታውሰው ወይ እንዲመለከተው ማድረግ ነው ግን ለምን ኪነጥበብ የራሱን ነገር አልፈጠረም የራሱን አዲስ አጀንዳ ለመፍጠር አቃተው ለምን ነው የማህበረሰቡን ሐሳብ የሚከተለው ዋናው ምክንያቱ ይሄ ተጠሪነቱ ብለሽ አነሳሻት ጥያቄ ቆንጆ ናት ለፍትህ እና ለእውነት አለን እና ፍትህ ስንል አሁን ፍትህ የት ነው ሰፈሩ ስትይ የሚኖር አካል መኖር አለበት ማህበረሰብ የሚኖር ኤክስፐሪመንታል ስለሚሆን ተግባራዊ ፍልስፍና ውስጥ መመሰጥ ይችላል ለምሳሌ በትሩቅ የሆኑ ነገሮችን ግን ኪነት ብለሽ ስትይ አሁን ኪነ ዘዴ ነው አሁን አይደለ እሱ ክዋኔ ማህበረሰቡ ላይ ተጠሪነቱ ራሱ ፍትህ የሚል ነገር ስለምናነሳ እዛው ማህበረሰብ ውስጥ ስለሚሆን አዲስ ነገር ስንል ከማህበረሰቡ ከወጣ ማለት ከባህሪ ወጣ ሳይሆን ማለት ነው አጠቃላይ ቶታል መገኛው አሁን ሃይማኖት አዲስ ነገር ፈጥሯል ይኸውልሽ ከሰማያት በላይ አምላክ ሰጥቶናል ከሰማያት በላይ ነው ሩቅ ነው ፈጣሪ ስለዚህ አንድ አማኝ ማህበረሰቡ ሳይገባ ሩቅ ያለን አምላክ እያሰብም እየጸለየም ይሆነ ህይወት ይኖራል ተበደልኩም ቢል ተጨፈለኩም ቢል እንኳን ሩቅ አምላኩን እያሰበ ግድ የለም ፍትሁ ነገ ይመጣል ከሰማይ ቤት ምናምን ብሎ ሊያስብ ይችላል ኪነትስ እዚህ ጋር እየተራበ ያለን ሰው እዚሁ ነው መዳኘት ያለበት
وينم زي ترابو سو لنجو لجو على من رب زي ما فتر على بثبلو كينة تباب نكو تفعلامي كينة تباب نكو أكتيف مسيحينو أكتيف ما every day to day life سلازي يمهابرة سبن مورال شاب لما درك سلهونا يمين نساو كمهابرة سبن جن هول جيزي جن عدد ديس ترجمو تشالو عدد ديس مجاون سلافكر بزول بولدو تشالو منم بيصاف بيصاف هونم يصافال interpretationو تشلال هون حديث لما يبزي ملكو ايوت انتنا بزي ملكو ايو انتنا بزا ملكو ايو منامن اندمتيو اتايوچو غير هول حديث ناتشو አሁን በዚህ ዘመን ምናነበው ምናም እንግዲህ ይኖራል ብለን እናስባለን አዳዲስ ማይቶችን አላየንም ያው ሪፒቲሽን በጣም አጥለቅልቆናል ተደጋጋሚነትና ከካፌ ማለጣ ያያለ ነው አሁን ልቦለዱ እንጂ ወደ ማህበረሰቡ ቢገባ ማህበረሰቡ ላይ አላ አሁን ዛሬ ላይ የኖርን ነው አይደለ ይሄ ማህበረሰብ ተበድሏል አልተበደለም ወይ ደግሞ ይሄ ማህበረሰብ በትክክል ተሰምቷል ብለን ብንል ፖለቲከኛ ስትስጂ ከያዘው የፖለቲካ አቋም አንጻር ሰባኪን ስታይ ከሚከተለው ሃይማኖት አንጻር እዚ የማህበረሰብ ሳይንስ ምሁርን ስታዩ ከማህበረሰብ ሳይንስ አንጻር ብሎ ነው የሚያወራው ሁሉም ታዲያ የዛን ማህበረሰብ የውስጥ ህመምና ስሜት ማን ይስማል ስለዚህ ኪነት ነው የሚሰማው አይሹ አሁን ኪነ ጥበብ ብሄር የለውም ስንል አንድ ያማራ ጻፊ አማራ አርጎ ልቦለድ ከጻፈና አንድ ደግሞ የጋምቤላ ጻፊ ጋምቤላ አርጎ ከጻፈ እሱ ነው ችግሩ የተወለድንበት እና ያደግንበት ባህል መሰረታዊ ቢሆንም ግን ለማንኛውንም ማደላው ስቲ ወደ ፍትህ ስትሄጃለሽ ወደ ልብ ትሄጃለሽ ወደ እውነታው ስለዚህ ሁልጊዜ ከማህበረሰቡ በጣም የተጣበቀ ነው ግን የማህበረሰብን የማይታይ የውስጥ ጩኸት የማይነገር የውስጥ ህመም ግን ሁሉ ጊዜ ይመለከታል ስለዚህ መራቅ አይችልም ከራቀ ሌላ ነው የሚሆነው የተቆራኘ ነው በጣም የብሔራዊ ማንነትን ለመገንባት የኪነ ጥበብን ሚና አየን እጅግም ሰፊ እንደሆነ ተመልክተናል አንድ የኪነ ጥበብ ባለሙያ በርግጥ የኪነ ጥበብ ባለሙያ ስትሆን በትጽፍም በትደርስም ቲያትር በታዘጋጅም ምንም ነገር የኪነ ጥበብ ስራን በትሰራ እንዲደመጥ እንዲታይ ወይ ሰው እንዲወደው ብለህ ነው የምታደርገው ምክንያቱም ሐሳብህን ሌሎችም እንዲጋሩ ስለምትፈልግ አንድ ለውጥም እንዲመጣ ስለምትፈልግን አንድ ደራሲ አንድ የኪነ ጥበብ ባለሙያ የስነ ጽሁፍ ባለሙያም ይሁን እንዴት ነው በተመልካቹ በአድማጩ በአንባቢው ዘንድ ተወዳጅ ሊሆን የሚችለው ምን አይነት ስራዎችን ቢሰራ ነው ወይ ደግሞ በጣም ሊደመጥ ብዙ ተከታዮች ሊኖሩት የሚችሉት በምን መንገድ ነው ትልቁ ችግር ኪሩዬ ለምሳሌ እኛ ሀገር ከያኒና ደራሲ በጣም አሁን እኮ ኦልሞስት እኮ ማለት ተመልካቹ የሚወደው እንደዚህ አይነት ስራ ነው ብሎ የሚጽፍ እኮ ደራሲ ተፈጥሯል እኮ ይሄ እኮ በጣም በጣም ከባድ ህመምና ጉስምት ነው በብዙ ነገር ስታዩ ተመልካቹም ይወደው እንደዚህ አይነት ድርሰት የለም ድርሰት አዲስ ነገር ነው አይደለ ተመልካቹ መውደድ ያለበት እንደዚህ ነው ብሎ አስቦ ሰርቶ ግን በርግጠኝነት ተመልካቹ ይወደዋል ምክንያቱም የውስጥ ህመም ለምሳሌ ዩኒቨርሳል ፍትህ ይተበደለ ሲያሸንፍ ማየት ሁሉም የሆነ ነገር ብቻ አርነት ሰፊው በቃ ይሄ ጭቁኑ ምናምን ዩኒቨርሳሎች ናቸው ፍቅር ዩኒቨርሳል በፍቅር ውስጥ ጉልበተኛው ሳይሆን አፍቃሪው ሁሌ ተወዳጅ ነው አይሰለች እነዚህ ካራክተርስ በሀገር ግንባታ ሂደት ለብዙሃን ብሎ ራሱን የሰጠ ንጉስ ይሲ ጲላጦስ እንላለን እንኳን ሁለት መስመር ነው አይደል ታሪኩ በሁለት መስመር ታሪኩ በቃ አለቀ እውነት ግን ምንድነች እሺ ይቺ ቋንቋ እናት እንግዲህ 2000 አመት እንደዘከረ ያረጋል በቃ ያ ማለት እሺ
سنترال كاركتر كو نغوسو ادلم بيلاطوس ادلم كريستوس نو ايه جن يزي يا بيلاطوس عند طياقي اونت كن مندنچني كدم نصو ني اتشي بيتشا فيرسنا سميت هيرو ادرغوالج بقى هيو 2000 عام ذكر نو ستوري بليلوچوم لاي ماسب يتشالال سلازي اندنيا توداج ተወዳጅነትን መምራት የሚችል ማለት ሰው እንዲወድልኝ ብሎ ከጻፈ የነቀዘ የሆኑ መልከታዎች ማህበረሰብ ውስጥም ገብተው ከሆነ ኦልሞስት ያንን ነው የሚከተለው አሁን ለምሳሌ ሰይሰኝነት ምናምን በጣም እየተንሰራፋ ነው ፕራክቲካሊ እኛ ሀገር እጅግ በጣም ከባድ ነው የጽሁፎቻችን አብዛኛው ፓርት የፍቅር ስቶሪዎች ምናምን ለማየት ስትሞክሪ እንዴ አንጂ መጨረሻ ማለት ምንም ያን የፍቅር ትርጉም የሌለባቸው የፍቅር ልቦለዶች አሁን እያቆጠቆጡ ነው የፍቅር ፊልሞች ምናምን ምንም አሁን ይሄ ይሲ ዩኒ ዘ ዴቭስ ኦፍ ማን የሰውን ውስጠት ማህበረሰቡን ይቀርጻል ስለዚህ በየትኛው ሚስ አንቺን በጣም እስከሰለች ድረስ ነው ቁጣት ማታ ምናምን ልበል እንጂ ትሸነፊያለሽ አይሹ ምትሸነፊው በጭቅጭቃይ ሊሆን ይችላል ስለዚህ ተስፋ ላለመቁረጥ እንግዲህ ተስፋ ትቆርጫለሽ ማለት በጣም በጣም የሚያምታታ ነገር ያለው የማህበረሰብ ግንባታ አለ እና በደራሲያን በክያንያን በኪነት ሰዎች በኩል ያለው ሰው እንዲወድልኝ ብለው ገና ስለሚነሱ የማሻሻት ስራ ነው የሚሰሩት አለሽ አለሽ በአንድ ብር የሚባል መንገድ ላይ ቆሞ እንደሚሸጥ እንትን ነው የሆነው ግን ተወዳጅ እንዲሆን ምን ማድረግ አለብን ለሚለው ጥያቄ የመጀመሪያው ጉዳይ imagination is very important ነገን ለይቶ ማየት የሚችል ከያን ይሄ ኪነትም ጻፊ ይሁን ተውኔት ጻፊ የፊልም ደራሲ የልቦለ ደራሲ ገጣሚ ዘፋኝ whatsoever ነገን በልዩነት ማሳየት የሚችል መሆን አለበት ወይም የልብን እውነታ የሰውን ስሜት universal የኪነትን ከናሽናል አልፎ ራሱ ዩኒቨርሳል ካራክተር መረዳት ኢዝ ቬሪ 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 ኢምፖርታንት ያንን በጣም አንደርስታንድ ካላደረገ በህመሙ አልፎ ካልታመመበት እና በጣም ሳይንስ ካላደረገ ምንም ተወዳጅ ሊሆን አይችልም ግን እሱን ሳይንስ አርጎ እስኪጻፍ እናነባለን ምንም ጥያቄ የለው ሳይሰለች አሁን በአሉ ግርማ ምናምን ብለን እናነባለን ከአድማስ ባሻገር ብለን ለምሳሌ በትንሽ የጽሁፍ ግን እንደው የሆነች ኮስቶሪ ናት ግን እናነባታለን አሁን የሆኑ መጽሐፎችን እናስታውሳለን የእውነትም ደግሞ እናነባቸዋለን ኦሮማይ ምናምን ብለን የሆነ ነገር በቃ የታየው ሀዲስ ብለን አሁን የሆነ ስሜት ስላለኝ ነው ለሱ ደራሲ ብለን እናነባለን በጣም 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 ጣፍጦ ነው የምናነበው እዚህ የሆነች መንደር ገጠር ቀበሌ ውስጥ ነው ግን አንድ አስተማሪ ለምሳሌ የሆነችውን እንቅስቃሴ ከዛዛ ከበብ ያለን ማበረሰብ ማንቀሳቀስ ማም ገጠር ለምሳሌ ተመድበሽ ሄደሽ አስተማሪ ሆነሽ እዛው ባለ ሶሳይቲ ውስጥ ይሆን አብይ ውስጥ ከስቺ ምናምን አይነት ስቶሪ ግን ቴስት አለ ወደ ውስጥ ነው እሺ ለየት አድርገሽ ማየት ነው ተወዳጅ ነው የሚሆነው ስለዚህ ያልታየው ማየትም ብቻ አይደለም ወጣቱ ምን ይፈልጋልም አይደለም መፈለግ ያለበት ብሎም ነው የሚነሳው ግን ዘ ሂሮነስ ውስጣችን ላይ ያለውን ግን ያንን ፓወር ማየት ይችላል ያንን ደግሞ ለማየት በጣም እንደው ካፌ ለካፌ በመዞር አይደለም በጣም መነጠል መገንጠል ይፈልጋል በጣም ማሰብ መብሰልሰል ይፈልጋል እና የኡነት መጨነቅ ይፈልጋል ለምሳሌ ዛሬ ላይ የምንጽፈው ብዕር እርግጠኛ ነገ ላይ ሲመጣ በጻፍ ነው የጽሁፍ ጠባይ ልክ ኢምፓክት ይኖራል ወይ ይረሳል ቶታሊ ወይ ያጠፋል ወይ ደግሞ ይሆናልና ከዛ አንጻር ተብሰልሳይ መሆን ተብሰልሳይነት በጣም አስፈላጊ ነው አንድ የሚጨሻ ጥያቄ ልጨምር እስካሁን ማንነትን ስለሚፈጥሩ ስብእና ስላላቸው የኪነ ጥበብና የስነ ጽሁፍ ስራዎች ነበር ስናወራ የነበረውና
የኪነ ጥበብና የስነ ጽሁፍ ስራዎች ሆነው ስብእና የሌላቸው ምን እላቸው አሉ? ስብእናማ ሁሉም አሉ። ክፉ ሰውና ጥሩ ሰው እንደማለት እኮ ነው። እንደ ደራሲው ጠባይ ማለት ነው። ለምሳሌ ያው ስብእና የሚባለው ነው ፐርሰናሊቲ bad good እንደምንለው የደራሲው የምና ውጤት ስለሆነ እሺ አሁን በጣም ስለ ዝሩ ሰይሰኝነት ብጽፍ በኪነት በዘፈን ላውጣው ይችላል ምናም እሺ አሁን ስብእና ስንል ይሄ ንጥሩ ስነ ምግባር አምሮአችን ላይ ይመጣል እንጂ ባህሪ ነው ስብእና መገለጫ የዛ ሰው ማንነት አለ እኩይ ኪነትም አለ እሺ ደግ ኪነትም አለ ያ ማለት በአለም ላይ የሚገራርሙ የኪነ ጥበብ ውጤቶች አሉ በሙዚቃም እሺ በፊልምም በቲያትር አደረስኩበት በሙዚቃና በፊልም ግን የትየለሌ እኩይ ስራዎችም አሉ ደግ ስራዎችም አሉ እሺ ያ ማለት ስብእናላችሁ አሁን ሆረር የሚባል ጀነር ለምሳሌ በፊልም ለምሳሌ ለማስረዳት ያክል ነው በቃ ኢሞሽናል ይሄ ስሜታዊ ጀነሬሽን በደንብ ለመፍጠር እና ኮግኒቲቭ ማይንድ ሴት ኮግኒቲቭ ማለት ማሰብ ማሰላሰል ራሽናል ሆነሽ ለማሰላሰል እኮ አሁን ይሳውራ እንጂ እየሰማሽ ነው አንቺ ስታውሪ ይሰማሻል ግን የሆነ አስፈሪ ነገር በመሃል ቢመጣስ ያወራሃውን ሁሉ ልረሳው ይችላል ቶታሊ ስለዚህ ሆረርስ ምንድነው የምትዩ የሆነ ሐሳብ እየፈለግሽ የሆነ የሚያስፈራ ነገር ይመጣል ስለዚህ የሚመለከተው ስሜትሽ ብቻ ነው እዚህ ስሜትሽ ነው የሚሆነው ስለዚህ ሰስፔንስ ያረጋል ስሜትን ሰቅዞ ይዛል እንጂ አሳቢና ተብሰልሳይ እንዲሆን አያደርግም ነው የተኛው የሆረር ፊልም አሁን ጥሩ ጥሩ የሳይንስ ጀነር ያላቸውም እኮ አሉ ተጠግተው ሲለመጡ ግን የሆኑ የኮሌጅ ተማሪ ተሰባስበው የሆነ ጫካ ላይ አንድ ባዶ ቤት ገቡ ድንገት ከዛ ቤት መውጣት አይችሉም እያንዱ ይሞታል አሁን ይሄ በጣም ሳይንቲፊካሊ ሪሰርች ተደርጎ አት ዴቭስ ጂኒየስ በሆኑ አሳቢዎች ሳይኮሎጂስት መተቀምሮ ለደራሲያን ተሰጥቶ ያ ጀነር መጥቷል ለምን ብሬን ዋሽንግ ማይንድ ኮንትሮል ሶሳይቲ ይሄ አሁን ይሄ ኮንስፓይሬሽን ምናምን አይደለም ምንም ሪያሊቲ የሆኑ ፖይንቶች ስላሏቸው አሁን ያለ ወጣት ሁለት ገጽ ማንበብ ለምን አይችልም አይራኒ እንደውም ክፍል ይመጣል ሳነብ ምናምን ለምን ይላል ሜኒ በደንብ ያልተጠኑ ያልተመረመሩ እውነታዎች ስላለፈ ነው ስለዚህ በጣም ኢሞሽናል ስሜታዊ ስልቹ ታካች ምናምን በመንላቸው ውስጥ ኪነት የቡድን ማንነትን ስለሚሰራ በተለይ ቲኔጀር አስራዎቹ እድሜ የሚባለው ስለሚቀርጽ በደንብ ተሰራ ማርኬተርስ ስለዚህ ኮግኒቲቭና ክሪቲካል ቲንኪንግ አናገኝበትምና ኪነት ሆኖ ኪነ ጥበብ ሆኖ ስነ ጽሁፍም ሆኖ እሺ ስብእናው ማለት የደራሲው የዚህ የከኝ የከዋኙ የግለሰቡ ማንነት ስለሆነ እኩይ ኢንቴንሽኑ ማለት ነው እኩይ አስቦ ከጻፈው አንድ ሰው የዛ መጽሐፍ ስብእና እኩይ ነው ስለዚህ የዛ ኪነትም ስብእና እኩይ ነው ከስብእና ወደ ቡድን ስለሚሄድ ቡድኑ ያ ስብስቡ ይሰማዋል ሲተገብረው ማንነት ይሆናል በእኩይ እሺ ለምሳሌ አሁን ብዙ ካራክተሮችን በሄርን ምናምን ስንልኮ የሆኑ ካራክተሮች ወደኋላ ልቦለዶቻችንም ላይ እንግዲህ ከሰሰው ምናምን ጀመረስናይ ሳም ካራክተርስ ከሳም ካራክተርስ የሆነ በሄር ካራክተር ከሆነ የሆነ እንትን ይሆናል የሆነ ሃይማኖት ተከታይ ከሆነ የሆነ እንትን ይሆናል ባይ ዲፎልት ብለን እሺ እንደዚህ የሰነስን መጣ ማህበረሰቡ ሳይስቡ ያን ሆኖ ቁጭ ነው የሚለው ኪነ ጥበብ እንግዲህ ማንነትን ከመቅረጽ ማንነትን ላይ ተጽዕኖ ከማሳደር አንጻር እኛ በበጎ ጎኑ ብዙ ነገር አለን እንጂ እኩይ ነገሮችንም የመፍጠር አቅሙ ከፍተኛ ነው ነው ባለፉት 70 አመታት ከ1960ዎቹ ጀምሮ በአለም ላይ ኪነ ጥበብ ከተጫወታቸው አውንታዊ ሚናዎች ይልቅ አሉታዊ ተጽዕኖቹ እጅግ በጣም ግዙፍ ናቸው በአብዛኛው የዓለም ባህሪ የተቀረጸው ከኪነ ጥበቡ በመነሳት ነው ዶክተር ዋዘም ብለሽ አስቢ ዓለም ላይ ያለው ወጣት በሙሉ የሚከተለው ፋሽን ከሆሊውድ ዘፋኞች ተቀዳ አይደለም ሸራጫማ እንዳለ መልበስ የጀመረው እንግዲህ እድሜያችን ከፍ ከፍ ሲል እኮ ሸራጫማ እናቀም በቃ አንድ ዘፋኝ ሲለብሱ አይተን እና በደም ፕሮሞቶን አለቀ አለ ስለዚህ ኪነ ጥበብ ታዲያ ይሄ ምን ችግር አለው አውንታዊ ነው እኮ የሚልም ጠበቃ ጭምር ተፈጥሮለታል ግን ያገርን
دمو يا هاجر وتئتن ما هرق دمو على مسألتن سمعنا من نت هذا اللي منام يهون يهون كاتيبوش مين تينغ سناي كينت أبوست يمي تلالفو ميسجوش فج تجباج على مارجع هون متأم عندن وداجو تشالو متأم هين حساب مي لايك أبلون ميسجو فج كسرزتين سلساس كسرزتين سلساستين فج بزاف على ملاي لمن سيبال باس رامت ياندان ريهول الفيلم لاي almost أبزانيو سينجل مهون سي ديفورس إن ديت ناس أنث الناس سلام دميسات يمي أتبارك فيلم نو يتاي فجوا بزاك هيت متى هيقولوا تأمر تقبلونه questions يدرجنا research ما research زان ساكلة تلا تقولي تو ما ترش على يهولي الفيلم شجع مجمع ديفورس بيزد ناجو simple example بنيا ماجر إن دو زوجة أتن تلا تقول ميلو رامو كولت إيش عند جمرو بيتوبيا يتسرو فيلم وش بابزانيو شو كاس كداسة سنة زو فيلم أكابا بيسلالن هو الجزء كومن كاراكتر وشال بايش سوستون دقت سفاري نور شال عندو أم هاي لين يفكاري نو عندو مدياج نو عندو مكاري نو سيتو شو من دزي سوستي هون علو ها عندو أتفكاري نات هو لتو عشق أباج هون علو على كيتوبيا فيلم هونو كذا يهونو هونو على بابو سوتش بكا باتر ناتشو هي هونا كذاس أكوينت بكي أنت بقستم علم practically speaking شاب يميارا جندال هون destroy يميارا جالا عند هاجر من مستوى نيتوبيا لاي الله ركوا عم موسيقى على مسألة سلة حلاق وهاجر مسفن من الكامل وهي مسألة أهجر مسفن من الكامل عين دوري كله دمو دو بياس نورون سلام شاشة البيزفن سو ترونه جن أنت هو ستي، يسي كنا تبغى، بروموت ما مارج، دعنا بما فرارسم تلك منا، practically تجاوط، بقول تمس، بميزان ستة يجن، على طول يجيب الزمن طال، بس يتوب أنت تلك أنا تنيت ولا نملكه، هون تري أبوك أنا نسا بلوسي زفني أني، بتأمكو ميسكر منه، يسي يتعلق النتنا يتناش النتن، يتتكين النتن. يهون النجار بقى يهون سميت الله يشوف ندزينه ومسره نقصون تاستاوش على تكتئه وده هذا في جرب يهون ميجرم باتريوت نيمسل amazingly ندزيم عال ولي لما نكون دمو عال يا سابو بتأم بزونو بدل قط ما يتشار على كذيهم بله بمقدلو تام من تاتن قريبة منورون عندنا كفلوس تملسنا ناورا بتعلم بياسو بالله هني عند سبر سعود دائما تان. Thank you so much. لازاري بدأ ما مسجنا له كل جزء من دمنا له ياو ساعتي قد بنا تولو تولو يالنا من ناورا أنت بتاورونا غير عندما تتا نقل. زاري زم متحوس تقبل شعر من حساب. أنت لما دمت ترتي يد ركوني نبر. لكن أتبابو أنت تكربوا الله بجيس العصب كون ما ننتن كمفتر أنزار كنا أتبابو مية جاوة ثمينا تلك نوس لذي كاني لك أنت بتوري تشعلنا بجيس العصب كون. Thank you so much. إيش أما سجن على. تامل كاتو تشين قدي بزاري ورسا قد تشين كنا أتبابنا ما ننت لا تكرة تدر جن نبرة بتلا دجمو كنا أتبابنا بهراوي ما ننتن كنا أتباب بهراوي ما ننت هاتشو لا مي فترة وتهز إنه ديت نو ديت سجل لز على ميلون دي هم ليش قد تشين سافا أدر جن تج أو تناد بزيون دمان قاتو تهز فايا در رجن بمقدلو تسامن تحتاج مولي لتشي رسا قد تشين إذا نمت علن بزاري ورسا تشين بتوعي جن بات قد تاي بزونا قرو تشين إن دجن يشو تهز فان ندر جالن قدي من الوقتم دجمو كنا أتباب የሚፈጥሩን ተጽዕኖ ያሰብን በበጎጎኑ የሚሰሩ የኪነት በብስራዎች ላይ ትኩረት በእናደርግ ባለሙያዎቹም እንዲሁ ደግሞ ከእኩይ ካራክተሮች ወተን ወደ መልካሙ ነገር ሀገርን ግንባታ ላይ ትልቅ አስተዋጽኦ ያደርጋሉ በተለይ ደግሞ ብሔራዊ ማንነትን በመፍጠር ረገድ ጥቅማቸው የጎላ ነው በሚንላቸው ሐሳቦች ላይ ትኩረታችንን በእናደርግ መልካም ነው እንላለን መልካም ጊዜ ነው ላችሁ